የወቅቱ የአፍሪካ ህብረት ሊቀመንበር ፍሌክስ ሺኬንዴ አዲስ አበባ ገብተዋል። ፕሬዝዳንቱ በሁለትዮሽ ቀጠናዊና በታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ዙሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድና ከፕሬዝዳንት ሳህለወርቅ ዘውዴ ጋር መክረዋል። ውይይቱን ሂደቱን በተመለከተ ባልደረባችን አላዛር ታደለ በቀጥታ መረጃዎች ሊያደርሰን ይገኛል። አላዛር፣ በሂደቱ ምን ይመስላል እስቲ? አመሰግናለሁ ኃይለ ኢየሱስ። የወቅቱ የአፍሪካ ህብረት ሊቀመንበርና እንዲሁም ደግሞ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ፕሬዚደንት ፌሊክስ ቺሴኬዲ ለሊት ነበረ ለይፋ የስራ ጉብኝት አዲስ አበባ የገቡት። ንጋቱን ወደ ሌሊት ላይ 8 ሰዓት አካባቢ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱም የውሃ መስኖና ኤነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ አቀባበል አድርገውላቸው ነበር። ዛሬ ጠዋት ላይ ታዲያ ፕሬዚደንቱ ከኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በተለያዩ ጉዳዮች ላይ ምክክር አድርገዋል። የሁለቱ መሪዎች ቆይታ ረዘም ያለ ደቂቃዎችን የፈጀ ነበር። ይመክሩባቸዋል ተብሎ ከሚጠበቁ ጉዳዮች መካከል አንደኛው በሀገራቱ የሁለትዮሽ ግንኙነት ማጠናከር፣ በቀጠናዊ ጉዳዮች ላይ መምከርና ከዚያ ተሻግሮ ደግሞ በኢትዮጵያ ሱዳንና ግብጽ መካከል የተካሄደ በሚገኘው በታላቁ ኢትዮጵያ ህዳሴ ግድብ ግንባታ ዙሪያ የተደረገ የሚገኘው የሶስትዮሽ ድርድር አለ። ይህ ድርድር እንደሚታወቀው ካለፈው ዓመት ጀምሮ የተከናወነ የሚገኘው በአፍሪካ ህብረት ጥላ ስር ነው የቀጠለ የሚገኘው። የወቅቱ የአፍሪካ ህብረት ሊቀመንበር እንደመሆናቸው መጠን ይህንን ድርድር ውጤታማ አድርጎ በማስቀጠል ረገድ ትልቅ ኃላፊነት ይጠበቅባቸዋል። የኮንጎ ፕሬዚደንት ፌሊክስ ቺሴኬዲ ማለት ነው በዚህ ጉዳይ ላይ እንደሚመክሩ የሚጠበቀው። ከዚያ ባለፈም ደግሞ የኢትዮጵያና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ያላቸውን የሁለትዮሽ ግንኙነታቸውን ማጠናከር ይፈልጋሉ። አስቀድማ ኮንጎ እንደገለጸችው በኢትዮጵያ ያላትን ኤምባሲዋን ዳግም መክፈት እንደምትፈልግ ገልጻ ነበርና በሌሎችም ጉዳዮች ላይ እንደሚመክሩ ነው የሚጠበቀው። ከዛ ቀጥሎ ደግሞ ውይይቱን ያካሄዱት የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ፕሬዚደንት ከኢትዮጵያ አቻቸው ፕሬዚደንት ሳህለወርቅ ዘውዴ ጋር ነው ምክክራቸውን ያደረጉት። በሁለቱ መሪዎች መካከል የተደረገ ያለው ውይይት አሁን ከደቂቃዎች በፊት ነበር የጀመረው። ከውይይቶቹ በኋላ ምን ጉዳዮች ላይ ውሳኔ ይደረስባቸዋል፣ ምንስ ሀሳቦች ተነሱ የሚለው ጉዳይ በተመለከተ የጠቅላይ ሚኒስትር ጽህፈት ቤት ከደቂቃዎች በኋላ መግለጫ እንደሚያወጣ ነው የሚጠበቀው። በዋናነት ግን አሁን ላይ እኚህ መሪ በኢትዮጵያ ጉብኝት ሲያደርጉ አስቀድሞ በግብጽም ቆይታ አድርገው ነበር። በተለይም በሶስቱን ሀገራት ኢትዮጵያን፣ ሱዳንና ግብጽን ከዚህ ቀደም የጀመሯቸውን በዲፕሎማሲ መንገድ የጀመሯቸው ስራዎች ተጠናክረው እንዲቀጥሉና ውጤታማ እንዲሄዱ ከማድረግ ረገድ ትልቅ ኃላፊነት የሚጠበቅባቸው ናቸውና ከዚያ ረገድ ተልእኮ ይዘው ወደ ኢትዮጵያ መምጣታቸው ይጠበቃል። እንደሚታወቀው ባለፈው ጥቅምት ወር ጥቅምት 18 ላይ የኢፌድሪ ፕሬዚደንት ሳህለወርቅ ዘውዴ ወደ ኮንጎ አቅንተው ኪንሻሳ ላይ ከፕሬዚደንት ፌሊክስ ቺሴኬዲ ጋርም መክረው ነበርና ሂደቶቹ የረዥም ናቸው። ኢትዮጵያም በዚህ ረገድ ያላትን በተለይ ደግሞ በዲፕሎማሲው ረገድ ያላትን ጽኑ ፍላጎት ይበልጥ አስረግጣ የምታስታውቅበትና በዚህ ሂደት ላይ በተለይ ደግሞ እንደሚታወቀው የታላቁ ኢትዮጵያ ህዳሴ ግድብ ግንባታ የተከናወነበት የሚገኘው የአባይ ውሃ ኢትዮጵያ ስትገነባ ለጋራ ተጠቃሚነት ማንንም ሳይጎዳ፣ ነገር ግን ተፈጥሯዊ ሀብቷን የመጠቀም መርህን አክብራ ነው እየሰራች የሚገኘውና ያንንም የማሳወቅ ተጨማሪ እድል እንደሚፈጥርላት ነው የሚጠበቀው። እስካሁን ድረስ ግን በመሪዎቹ መካከል ከተደረገው ውይይት በኋላ በይፋ የተሰጠ ጋዜጣዊ መግለጫ የለም። የጠቅላይ ሚኒስትር ጽህፈት ቤት ግን ከደቂቃዎች በኋላ ሙሉ መግለጫ እንደሚያወጣ ነው የሚጠበቀው። ኃይለ ኢየሱስ ታደለ፣ ለአደረስከን ዘገባ ከልብ አመሰግናለሁ።